ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው የጋሽ ታዬ ልጅ በጎቹን እየጠበቀ ሲጫወት ውሎ ወደ ቤት ሊሄድ ሲል በጎቹን ሲቆጥር አንድ በግ ጎደለው። በጨፈቃ ሰፈር የሚገኙት በጎች አንድ አይነት ስለሆኑ መለየት አቃተው። የዚህን ጊዜ ማልቀስ ጀመረ። አባቴ ገደለኝ ብሎ ኦኡታውን አቀለጠው። አብሮት በጎች ሲጠብቅ የነበረውና ቀድሞ ወደ ቤት የገባው የጋሽ ላቀው ልጅ ስለ ሁኔታው ለአባቱ ነገራቸው። ጋሽ ላቀውም አታልቀስ ብለው ለዛሬ እኔ አንድ በግ ልስጥህና አባት ሲቆጥር ልክ ስለሚመጣ ነገ ትመልስልኛለህ አሉት። የጋሽ ታዬ ልጅ ግን ዛሬስ በእንዲህ አለፍኩት ነገስ ምን ሆናለሁ ብሎ ማልቀሱን ቀጠለ። በዚህ መሃል ጋሽ ላቀው የበጎቹ ማደሪያ ገብተው በጎቻቸውን ሲቆጥሩ 3 ትርፍ በግ አገኙ። ደግሞ ቆጠሩ። 3ቱ ትርፍ በጎች የርሳቸው አልነበሩም። ወዲያው ልጃቸውን ጠርተው እነዚህ በጎች ማን ናቸው አሉት። ልጅ የማን እንደሆኑ አላውቅም ተቀላቅለው መተውብኝ ነው ብሎ መለሰላቸው። የዚህን ጊዜ ጋሽ ላቀው አንዱን በግ ይዘው መተው ይሄ ያንተ ነው አሉት። የኔ አይደለም ብሎ መለሰላቸው። ይሄኛውስ ሲሉት እርሱም የርሷል መሆኑን ተናገረ። 3ኛውን አምጥተው ይሄስ ሲሉት ጋሽ ላቀው እርሱ የኛ በግ ነው ብሎ በጉን ይዞ ሊሄድ ሲል ጋሽ ላቀው እነዚህ በጎችም የኛ አይደሉምና ላንተ ሰጥቻለሁ አንተ ጋር ይሁኑ ባለቤታቸው ሲገኙ ግን መልስላቸው ብለው እቤት በር ድረስ ሸኙት። ውድ የአዲስ 1879 አድማጮች ከራስ ንብረት ከራስ ሀብት ውጪ መመኘት የራስ እንዲሆን መፈለግ ከድካም በስተቀር ትርፍ የለውም። የራሳችሁን ንብረት ጠበቅ አድርጋችሁ ያዙ። የሰው ንብረት አትመኙ። ሰርታችሁ ለፍታችሁ በላባችሁ ስታገኙት የበለጠ ትረኩበታላችሁ። ይህንንም አመቻጣ ነው። በራሳችን ንብረት ከራሳችን አልፈን ብዙዎችን እየደገፍን እየረዳን እንገኛለን። በዚህም ውጤታማ ሆነናል። ለብዙዎችም ምሳሌ ሆነን ተገኝተናል ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879